እዚጋ ቆሜ ሁለት ራዮችን አይ ነበር ሁለት ሰዎች አሁን ጉባኤ ውስጥ ያላችሁ በዱላ በክራንች መጣችሁ እግዚአብሔር አጥንታችሁን እንደዚህ ያደሰ ሲያልፋ አይ ነበር እዛጋ ክራንቹ አልጥላለች አንዱ በመንፈስ ያየውት አንቺን ነው ከየት ነው መጣሽው ሞያሌ ከሞያሌ እግሪሽ ምን ሆኖ ነው ተሰብሬ በዚህ ነበር መተጀው ምንድነው ያለፈው ሰውነትሽ ላይ ነጉበ ከሲ አ ነጉበ ሲጉበ ነጉበ ደና ዲሰ አቺ ዲዴ ይብደ ጎፍታራ ይብደ ጎፍታባ ነጉበ ይዋት እንዴት ያመሰገነች እንደምትሄድ እስቲ እስካው እንደው ያመሰገንሽ እንጂ እንደው እዚህ ጋር ቆሜ ሁለት ራዮችን አይ ነበር ሁለት ሰዎች አሁን ጉባኤ ውስጥ ያላችሁ በዱላ በክራንች መጣችሁ እግዚአብሔር አጥንታችሁን እንደዚህ ያደሰ ሲያልፋ አይ ነበር አሜን ሌሎቻችሁ ልክ እነሱ እግሮቻቸው እንደ ታደሰ ስራችሁ ታደሰ አሜን አሁን ካመናችሁ እናንተ ሁለት ሰዎች ላያችሁ ላይ ፈውስ አልፏል ተነሱና ተራመዱ ዱላችሁን ከፍ አርጋችሁ ተነሱ ተራመዱ ይኸው እዛ ጋር ክራንች አልጥላለች በመንፈስ ያየውት አንቺን ነው ከየት ነው መጣሽው ሞያሌ ከሞያሌ እግሪሽ ምን ሆኖ ነው ተሰብሬ አንድ ወር ከ33 ቀን ያለዚህ ክራንች አንድ ወር ተራምደሽ አታቂም አላቅም አታቂም አሁን ምን ሆነ እሳት አለፈ አንድ ሰው ለኢየሱስ ክራንቹ ተሰብሬ በዚህ ነበር መተጀው እሳት ምንድነው ያለፈው ሰውነትሽ ላይ ነጉበ ከሲ አ ነጉበ ሲጉበ ነጉበ ደና ዲሰ አቺ ዲዴ ይብደ ጎፍታራ ይብደ ጎፍታባ ከዚህ በላይ ለኢየሱስ እንልታ ጭብጨባ እናመጣለታለን ክብር ለስሙ ይሁንለት ከዛ ዴሙ ደንደሴ ያክደሙ ደንደይ አመድ ዴሚ በይ ቀጥሪት ዴሚ ለኢየሱስ እስቲ እንልታችሁን ጥወታችሁን ጥቀባችሁን አሰሙለት ከፋለት ጌታ ወደላይ ወደላይ ሃሌሉያ እንደንስር ወደላይ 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 እንደንስር ወደላይ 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 ተፈውሻለሁ እግዚአብሔርን አመስግኑልኝ ነው የምትለው በረም እስቲ ለጌታ ለኢየሱስ ጩኸታችሁን እልልታችሁን አሰሙለት አጥንትሽ ከዚህ በላይ በረታል የታሰረውን ተፈተሽ ተመጫለሽ አሜን ሶስት ሳምንት በኋላ ደሞ የሮትሽ ማህላችን ተመጫለሽ አሜን አሜን ሲፍታየራ መቃ ኢየሱስ አሜን አኒ ፈየራ ጀዲ ቢልስ ባየራ አፈየራ አሜን ቢልስ ባቴታ በረበራ አሜን መቃ ኢየሱስ እሰራዱፍታቲ እሰራዱፍታይ ኦኬ ኦኬ ማልጀታ ኢየሱስ ይፍ ስከዝ በላይ ለኢየሱስ ስለልታ ጭብጨባና መጣለታለን ክብር ለስሙ ይሁንለት እሳት መጣብኝ ያለችው ሰውነቷ ላይ
ይሄ ታድሶ መንፈስ ነው አሁን ስራውን ጀምሯል ጌታ ይባረክ ብዙዎቻችሁ አሁን በዚህ ሰዓት ላይ ታድሶ መንፈስ እናንተ ላይ መጥቷል አሜን ጀባዳ መቃንከ ጀባዳ መቃንከ ጀባዳ መቃንከ ጀባዳ መቃንከ ጉዳዳ መቃንከ ጉዳዳ መቃንከ ጉዳዳ መቃንከ ጉዳዳ መቃንከ ጀባዳ መቃንከ ጀባዳ መቃንከ ጀባዳ መቃንከ ጀባዳ መቃንከ ጉዳዳ መቃንከ ጉዳዳ መቃንከ ጉዳዳ መቃንከ ጉዳዳ መቃንከ ሃሌሉያ እውታችን እንዴት ስታመልክ እንደነበር ማልሲት ጋሚያማ ወነት ረጋሚ ኡልፊኖ አቃ ኡልፊኒ ክርስቶስ ታው የሶ ከባጭ ጉታ ቀባፊ ነም ጮፍታ ኪራን ዶፈስ ተፈዩ ዋቅና የክነም ነብ ይሁላ ይሁ ወቃ ማቃ ኡልፋቱ አሜን የሶ ኡልፋቱ የሶ ኡልፋቱ አጋለ ተፈዳ ነም ጮፍታ ነው ጌታን አመስግኑልኝ እንደኔ ታሰሩ መጥተው እዚ በዚህ ቤት ውስጥ ባለ መንፈስ በዚህ ቤት ውስጥ ባለ ቅባት ይፈወሱ እግዚአብሔርን አክብሩልኝ ነው የምትለው ጌታን እስቲ በደንብ በልልታችን በጭብጨባችን እናመስግነው